በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን ወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ በዓለም ውስጥ የምትገኙ መላ የእግዚአብሔር ቤተሰቦች ባያሉ በእግዚአብሔር ስም የማክበር ሰላምታዬን እጀምራለሁ። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ዘመኑን ዘመነ ሰላም፣ ዘመነ ፍስሐ፣ ዘመነ ሐሴት፣ ዘመነ ሰላም፣ ዘመነ ፍቅር፣ ዘመነ አንድነት እንዲያደርግልን የአምላካችን የልዑለ ባሕርይ ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ስሜ መምህር በጽሐ ሞላ ወይም ርዕሰ ደብር በጽሐ ሞላ እባላለሁ። የመጣሁበት ቦታ ቤዛዊተ ዓለም ቅድስት ኪዳነ ምሕረት ቤተ ክርስቲያን ነው። የማገለግለው በመንፈሳዊ አገልግሎት እንዲሁም ልዩ ልዩ የአብነት ትምህርት ቤት ተማሪዎችን በማስተማር አገልግሎት አገለግላለሁ ማለት ነው። አዲስ ዓመት ማለት አዲስ ነገር ወይም ደግሞ አዲስ መልካም ዓመት፣ አሮጌውን ሸኝተን መልካሙን የምንቀበልበት ወይም ደግሞ ዘመነ ማርቆስን ሽረን ዘመነ ሉቃስን የምንሾምበት ወይም ደግሞ 2014ን ሸኝተን 2015ን የምንቀበልበት የዘመን መጀመሪያ፣ ክረምቱ ጨለማው ያለፈበት፣ ፀሐዩ የወጣበት፣ ማይበሉ ያለፈበት ይሆናል። ንጉስና ወይም ነገስታት ተሰብስበው የማይሽሩት የማይሻር ለዘላለም የሚኖር አምላክነቱን በመሻ ዘመናትን ቀናትን በሳምንታት በዕለታት ሳምንታትን በወራት ወራትን በዓመታት ዓመታትን በአዝማናት እያስተላለፈ የሚያቀዳቸው አምላካችን ኢየሱስ ክርስቶስ ስለሆነ በዚህ ዕለት መስከረም አንድ ቀን ኢትዮጵያ ቤተ ክርስቲያን አንድ ብላ ትጀምራለች። በዓላት በፈለጉበት በዓላት ይውሉ ነበር። አጽዋማት በየፈለጉበት አርብም ሰኞም ማክሰኞም ይውሉ ነበር። ነገር ግን ዲሜጥሮስ የተባለው ሊቅ የቤተ ክርስቲያን በዓላት ትንሣኤ፣ ደብረ ዘይት፣ ሆሳይና ወይም በቅደም ተከተል ጾመነ ነዌ፣ አብይ ጾም፣ ደብረ ዘይት፣ ሆሳይና፣ ስቅለት፣ ትንሣኤ፣ ርክበ ካህናት፣ እርገት፣ ጰራቅሊጦስ ጾመ ድህነት እኒህ በውስን ቀኖች ሊቀመጡ እያለ ያወጣ ያወርድ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በመልአኩ በቅዱስ ሚካኤል አማካኝነት ገልጾለት ዲሜጥሮስ እኒህን በዓላቶች ቤተ ክርስቲያን አውሻህር ወይም የዘመን መቁጠሪያ ብላ ታከብረዋለች። ስብስብ አድርጎ በመስከረም አንድ አድርጎ አበቅቴና መጥቅ የተባለውን ድምሮ አበቅቴ 19 መጥቅ 11 አድርጎ ይህንን ወስኖታል። መጥቅ ወአበቅቴ ወትረ ይከውኑ 30 ወይ እያደረጉም 30 ከ30 አይወርዱም ከ30 አያንሱም። ስለዚህ በዚህ ዘመናት እየተቆጠሩ አጽዋማት እየዋሉ ጾመነ ነዌ ሰኞን እንዳትለቅ፣ የአብይ ጾም ከሰኞ በሰኞ እንዲጀምር፣ ደብረ ዘይት በእሁድ እንዲውል፣ ሆሳይና በእሁድ እንዲውል፣ እንደገና ስቅለት አርብን እንዳይለቅ፣ ትንሣኤ እሁድን እንዳይለቅ፣ እርገት ርክበ ካህናት ረቡዕን፣ እርገት ደግሞ ሐሙስን፣ ጰራቅሊጦስ በዓለ ጰራቅሊጦስ እሁድን አድርጎ ወስኖላቸዋል። አጽዋማቶች ቤተ ክርስቲያናትም ትውፊት አድርጋ በአዲስ ዘመን ዋሽታ በሊቃውንቶቿ እየተናገረች ነገ ዛሬ በዕለታችን የምናቀርበው ምንድን ነው? በዕለተ እሁድ ዘመናቱ ታትቶ ዘመናቱ ተቆጥሮ ለምእመናኑ የሚሰማበት አዲስ ዓመት ነው። ዓለም የተፈጠረበት መጋቢት 29 ነው። ዓለም የተፈጠረ ጥንተ ፍጥረቱ ተፈጠረ ሲባል እሁድ ነው የተፈጠረው። እሁድ ዕለት ተፈጠረ። ጌታችን መድኃኒታችንም ኢየሱስ ክርስቶስ ከቅድስት ድንግል ከወላዲተ አምላክም የተጸነሰው በቅዱስ ገብርኤል ብስራት የተነገረው በ29 ነው፣ መጋቢት 29 ነው። ይህንን መጋቢት 29 እስራኤላውያን አዲስ ዓመት ብለው ያከብሩታል። ከመጋቢት እስከ መስከረም ያለው ዘመን ምን ተብሎ ይጠራል? በብሉይ ኪዳን ምሳሌ ይመሰላል። ብሉይ ኪዳን የጨለማ ዘመን ተብሎ ይጠራል። ያ የጨለማ ዘመን አጋንንት በእግረ አጋንንት የሰው ልጅ የተረገጠበት፣ ወደ ሲኦል የሚወርድበት፣ ገነት ያልተወረሰበት፣
كجنة يسول جوت أبتي تبار ربت كا تنتا أبتا تشيننا أدم كقدام أويت شوان إن تاتشين جمرو إسكزان درس كي تاتشين يسوس كريستوس إسكم يقول درس يا إيش اللي ما زمن تولي ترى إيه زمن من دنو أما تفدا أما تكونني أما تمكرا تولي ترى إيش اللي ما زمن تولي ترى سلازي يا مكابي تسكا مسكرم درس يا لو يا زريت زمنو غبريتي غبريوش يمي زروبت هلوني يمي دفوبت لما ريت على راي يمي زروبت كازن أوغار يمي والوبت يزروت زر لفري أوك ألين ملو بلايو زناو يمي وردبت مبروكو سبايون يمي أرسبت غبريو دقمو بلايو زناو يمي وردبت بتاكو هو يمي هدبت بغنو بربو يمي أرسبت يهي مكرا زمنو يانجزي أهونم لك أنت ويم دك ببيتا كريستياناتشين نبياتن بكرمتي مسلواتشوات هوارياتن دك مباديس كيدان مي مسلواتشوات بلو كيدان ينبرو وقت يكرمت وقت مو بلن تنن لعال بكرمتن مسلوال بكرمت زلال تاجم بوك آيا ويم دك مو عزمرا بكالنجي كتالنجي فريالا فرا من نايونا غرير لب مباركت نبورقوات أفلاقات زناو برادو ورچو قسقازيو زناو ليت تكني ميزنبت سماي يماي تايبت سمايو بغوم يتشفنبت يي قسقازي زمن نو يا قسقازي نو يهننم دگمو ود منان ويم دگمو ود فطرتات ادم ويم ود ادم فطرتوش سنوسدو بزمنه بلوي اند نگركواچو የሰው ልጅ በግራ ጋንንት የተረገጠበት በአጋንንት ስልጣን የታደረበት ጣዖታት ሲመለክበት የነበረበት ዘመን በሰፊው ጣዖት ሲመለክበት የነበረበት ዘመን በሰፊው ደግሞ ነቢያት ደግሞ ሲመሰክሩበት ነበር ይወልዳል ይወልዳል ይያሉ በክረምት እንደዘረው ገበሬ እነርሱ ደግሞ እግዚአብሔርን ቃል ይዘሩ ነበር ምን ይያሉ ከሰማይ ሰማያት ይወርዳል ከድንግል ማርያም ይወልዳል እንደ ህፃናት በመበይላል በመልተ መስቀል ይሰቀላል ተሰቅሎ ያድነናል ከመከራ ያወጣናል የጨለማ ዘመን ይሄዳል ንጋት ይመጣል ይያሉ ይሰብኩ ነበር ይሄ እስከ መስከረም ያለው ዘመን ዘመነ ፍዳ ዘመነ ቁነን ይተውል ይጥራል መስከረም ደግሞ በአዲስ ኪዳን ይመሰላል አዲስ ኪዳን ለምሳሌ ብሉይ ኪዳን ማህፀን ነው አዲስ ኪዳን ፍሬ ነው ማህፀን ከልል ፍሬ የለም فريق الليل ما يصنع يدلم سلزي بلوي كدان يكرمت مسالين ديس كدان دقمو زناو معاتو يعلف ببتنو مباركتو يعلف ببتنو بردو يعلف ببتنو يهولو عزريت تزرتو فريتا يبتنو عوهوچا فررو ببتنو كورفتاوچا شبرو ببتنو عوهوچا جيت ببتنو كذاري انجمرو كذاري كمسكرمان انجمرو ستايوت تفترو او يا واوش كالبونو بكر بزنابي بكلو تاوج ك طقمين 3 ويم 4 جمرو منالغاچ اند اند اواوش فنطقو كون انجي كمسكرم اند كن جمرو كوروفتو كله بابا يملال بابا يافرال اواو يتايبت فريه يتايبت فريه يتقسمبت نووچ كله مغيب ياغنيوبت قوات ويم دمو غلو قوات اند النبابي مسلو مثاليو اراويتو عال ክረምት በሚመጣበት ሰዓት አያዩ ይጋን ጊዜ ግን ከመስከረም አንድ ቀን ጀምሮ አይናቸው ይገለጥበታል አይናቸው ያይበታል ያንን አሮጌው ልብሳቸውን ጥሎ አዲሱን ይለብሱበት ስለዚህ በአዲስ ኪዳን ተመስሏል ለዚህም ነው ታዲያ አዲስ አመት ብለን አዲሱን ልብስ ለመልበስ አዲሱን ህይወት ለመልበስ አዲስ ልብስ በመልበስ አይደለም ምናን የምናከብረው አዲስ ህይወት በመፍጠር አዲስ አስተሳሰብ በመኖር ጭንቅላታችን ወይም አይምሯችን ለምስጋና በማዘጋጀት በመረዳዳት በመተሳሰብ ያለውን ከሌለው ለማካፈል በማካፈል በመረዳዳት የታረበውን በማብላት የታሰረውን በመጠየቅ በማስፈታት ዋስ በመሆን በመጠየቅ እንዲሁም ደግሞ የታረዙትን በማልባስ ልብስ የሌላቸውን በመጠየቅ ድሮውንም በጉኑም ውክቱንም አንባብሮ በፍሪጅ ውስጥ ከማስቀመጥ ከዚያች አንድ ሁለተኛዋን ለኔ ቤት የመጠየቅ ያስፈልጋል እንዲህ ብላ ቤተክርስቲያናችን ታስተምራለች ስለዚህ ቤተክርስቲያናችን ምን ጊዜም ቢሆን የምትታስተላልፈው መልእክት ተስተዛዘኑ ነው ተስተዛዘን መስተራረቅ ይሄንን ያለው ከለለውን ይዞ መብላት ቤተክርስቲያናችን ሁሉ ጊዜም ታስተላልፋለች ማለት ነው ይሄ ሆይ ምጽዋትክም ከአባትህ ጀምሮ እኔ
ከአባቶች ጀምሮ እጭ ምጽዋት ወዳት ነበር ምጽዋትና አስተላልፍ ነበር ሁልጊዜም እግዚአብሔር የሞቱትን ሳይቀር ቀብራቸው ነበር እስከ ጧትም ድረስ ጦሜን ውዬ ድሆቹን ቀብር ነበር እየተሸሸኩም እየተሰወርኩም ንጉስ የገደለውን ማንም ይደፍረው አይኖርምና ስለዚህ በጎን ነገር መልካሙን ነገር አድርግ እያለ መጽሐፍ ቅዱሳችን ታስተላልፋለች ማለት ነው። አዲስ ነገር ያስፈልገናል። አሮየውን ለማሰብ አዲስ ነገር ማሰብ ነው። ለምሳሌ ቀድም እንደተጠቀስኩት ብሉይ ኪዳን ተጠቅሰናል የመከራ ዘመን ነው የፍዳ ዘመን ነው የስቃይ ዘመን ነው ብለናል። ወደ ኋላ ማሰብ አንችልም። ወደፊት ነው ማሰብ ያለብን። እርፍ ይዞ ወደ ኋላ የሚያርስ የለም ወደፊት እንጂ። ስለዚህ ቤተክርስቲያናችን የምትታስተላልፈው ወገኔ ወገኔ ወንድሜ ወንድሜ እህቴ እህቴ ተባባሉ ነው። አዲስ ህይወት ነው መጀመር ያለብን። አዲስ ላይፍ አዲስ ህይወት ጀምረን አዲስ ምስጢር ነው ማመስጠር ያለብን። ከአምላክየ ጋራ የምታረቀው እስካሁን በድሌ ሊሆን ይችላል እስካሁን በመዋይለ ዘመን ይدرس እስከ ተሰጠች እንግዲህ ይدرس እስካሁን ድረስ ወንድሜን አስከፍቻው ይሆናል እህቴን አስከፍቻት ይሆናል እናቴን አስከፍቻት ይሆናል ወንድሜን አስቀይሜው ይሆናል ወይ በገንዘብ ሳስቼ በመገንዘብ በመቀኝነት ተጠምጄ ይሆናል ወይም ደግሞ በስልጣን ደረጃ እርሱን አውርጄ እሱን ተመክቼ እሱን ነገር ሰርቼ እኔ በስልጣኑ ላይ ለመቀመጥ ተመኝቼ ይሆናል። ይሄንን እንደ ብሉይ ኪዳን እንደ ጥላ አሳልፈ መልካሙን ነገር አምጥተህ መልካሙን ፍሬ እንድቀስም አድርገኝ ነው የሚባለው። ለዚህም ነው ቤተክርስቲያናችን አለፈ ክረምት ቆመ በረከት ብላ የምትሰብከው። ክረምት አለፈ በረከት ቆመ በረከት መጣ ብላ አዲሱን አመተ ምህረት የምንቀበለው በደስታ ነው። አዲሱን የምንቀበለው በንጽህና ነው። አዲሱን የምንቀበለው ቂሙን በመተው ሰላሙን በማፍቀር አንድነቱን በማምጣት ሁላችንም ተከባብረን ተመካክረን ለመኖር። ለዚች ሀገር ማንኛውም ስደተኛ የለም። ኢትዮጵያ የባላደራ ወይም ደግሞ ኢትዮጵያ የፍቅር ያንድነት የበረከት አጋባቶቻችን እንደ መጽሐፍ ቅዱሳችን ያስረከቡን ሀገር ናት። እንኩ ሀገራችን ተብለን የተረከብናት ሀገር። ስለዚህ ሁላችንም ሀገር ስለሆነ አንተ ገሌነህ አንተ ዘመዴነህ አንተ ባይሬነህ ምንልባስ ሳይሆን አንተ ወገኔነህ አንተ ዘመዴነህ ተባብለን ተከባብረን አዲሱን አመት መቀበል ይኖርብናል። በመላ ዓለም የምትገኙ የእግዚአብሔር ቤተሰቦች ሁሉም በእምነት እንለያይም በክርስቶስ ግን እግዚአብሔር በፈጠረን ፍጥረት አንድ ነው። ባሪያውና በመሳሌው ስሙን ለማመስገን ስሙን ለመቀደስ ክብሩን ለማወረስ ተሰጥቶናል ሁላችን። እንዲህ ይላል መጽሐፍ ቅዱስ በመዝሙረ ዳዊት ላይ ምን አለ? እለይ ዘሩ በአንብ ወባሴት ያረሩ ገበሬ ሲዘራ በንባ በመከራ ይዘራል ወሶበያቱ መጽኡን ዘይት ፈሰው በሚቀርሚውም በሚለቅምበት ሰዓት አዝመረውም በሚመለከትበት ሰዓት ነዶውም በሚሰበሰብበት ሰዓት ወጾሩ ከላስስቲውም ወመጽኡን ዘይት ፈሰው ሲመጡ ወደ ቤታቸው ደግሞ እየዘመሩ እልል እያሉ ምክንያቱም ፍሬውን እየለቀሙት ነው። ስለዚህ አሁን ደግሞ በአዲስ አመት የምናስብበት የናርወጊውን እንድንዳስታውስ ያደረገው ይሄው በመከራ ዘርቸው ነበር በመልካም አገኘውት ለማለት ያስችላል። ይሄው በዝናብ ዘርቸው ነበር በፀሐይ አገኘውት። ስለዚህ ያንን ዘመን እንድንዳስታውስ ያደርገናል። አርወጊውን ስናወሳ እንደዚህ ነው። እነሆ ልብስ ወለእግዚአብሔር አዲሱን ልብስ ልበሱት ነው የተባለ። አዲሱን ልብስ የተባለው እግዚአብሔር ነው። እግዚአብሔርን ስበኩ እግዚአብሔርን ለምኑት እግዚአብሔርን አስቡት ያደረጋላችሁ ሁሉ አስቡ ከጨለማ ወጥቶ ከጨለማ ያለ ከአብርሃም ያወጣችሁ ስለዚህ እርሱ ስለሆነ ይሄንን አስቡ ይላል። Amen.
ሃይማኖት ዮሐንስ ሬሳ አውድ አም ዮሐንስ ማለት ምን ማለት ነው? ቀደም እንደተከስኩት ወላድ የመጥቅ ዋበክቴ አበክቴና መጥቅ ሰባስበው 30 ይሆናሉ ብያቸዋለሁ። ይሄንን የሆነ ምንድነው በዮሐንስ ባንድ ነው የተጀመረው ዘመን የተቆጠረው በዮሐንስ ዘመን ነው። ለዚህም ደግሞ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ መለኮቱን ያጠመቀ እሳተ መለኮቱን የዳሰሰ በመሆኑ ወላድ የመጥቅ ዋበክቴ ብላ ቤተ ክርስቲያን ታመሰግነዋለች ታመሰጥረዋለች ስለርሱ ምስጋና ታቀርባለች ማለት ነው። ለዚህም ነው ነብዩ ዳዊት በመዝሙር 64 ላይ ምን አለ? ወታስተዲሉ ክረምተ በበአመት አለ ወትባርክ አክሊለ አመተ ምረትከ ወይጸግቡ ጠላተ ገዳ አመታትን በአመተ ምረት ትባርካለህ እንዲሁም ታቀዳጃለህ እህሎችን በፍሬ ታከማቻለህ አመተ ምረቱን በዘመናት ያፈራረቅ ታመጣለህ ማለት ነው። አመታት በሙላት ይቆጠሩ በዘመነ ዮሐንስ 366 ይሆናሉ በዘመን በማቴዎስ በማርቆስ በሉቃስ ደግሞ 365 ቀናት ይሆናሉ። ለዚህ በፀሐይ ይሄ ነው በጨረቃ ደግሞ ልዩነት አላቸው። አሁን ለምሳሌ ዘንድሮ አመተ ምህረቱ ስንት ነው ማለት ነው? 5500 ዘመነ ብሉይ ወይም ዘመነ ፍዳ ዘመነ ኩነኔ የሚባለው ነው። አመተ ምህረቱ ደግሞ 2015 አመተ ምህረት ነው። ይሄ ሲደመር 7515 ዘመን ነው። ስለዚህ እንኳን አደረሳችሁ የምላችሁ በቅድሚያ ለውድ ባለቤቴ እንዲሁም ለልጆቼ 3 ልጆች አሉኝ መራዊ በጽሃ ለናሁ ሰናይ በጽሃ ወላ እንዲሁም ለክብረ ሁሉ በጽሃ ወላ ነው። እንዲሁም ለደቀ መዛሙርቶቼ ያብነት ትምህርት ቤት የማስተምራቸው ውድ ልጆቼ ከጽንፍ እስከ ጽንፍ በዓለም ውስጥ የምትገኙ ወንድሞቼ ሁላችሁም ለዚህ ለአዲስ ዓመት እንኳን አደረሳችሁ እላለሁ። ከዘመነ ማርቆስ ወደ ዘመነ ሉቃስ እንኳን በሰላም አደረሳችሁ። እነሆ ዘመነ ማርቆስ ተሻረ ሉቃስ ተሾመ ምለን እግዚአብሔር በሰላም በአተክረምቱ አሳልፎ ለዚህ ለፀሐዩ ለዚህ ለፍሬው ለዚህ ለአበባው ለአበቃን እግዚአብሔር አምላካችን ለኢትዮጵያ የምመኝላት መልካም አዲስ አመት መጥቶ መከራው ተወግዶ ጦርነቱ ጠፍቶ እህት ወንድም የተባብለን ተፈቃቅረን በሰላም የምንኖርበት እንዲሁ ዓለማችን በሞላ ለኛ የምትቀናበት ኢትዮጵያ መጽሐፍ ቅዱሳችን ያስቀመጠችው የመጀመሪያ ቀደምት ቁጥራ ያስቀመጠች ቤተክርስቲያናችን ተከብራ ነገስታት ጸንተው በየመንበራቸው እንዲኖሩ እግዚአብሔር እንለምናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር እያልኩ አገሬትን አመሰግናለሁ። እግዚአብሔር ክብር ይደልልኝ። የሥራ ዘመናችሁ የተባረከ የተቃና ይሁንልኝ። አውደ አመት ለባርኮ ባርኮ አውደ አመት አውደ
عمد لبارك وبارك وعود عمد Yeah.